እርዳታ መቼም ድህነትን ቀንሶ አያቀም ከዚህ በኋላ ማይቀንስም ነው ትልቁ ባለ ድርሻ መንግስት ነው እርዳታ ያሳድጋል ይላሉ እስቲ እንተ ኤቪደንስ አላችሁ ኤቪደንሱ ምንድነው እስቲ አገር ውስጥ ለማደግ በአገር ደረጃ ስንደምረው አው እርዳታ አላደግም ለምድር ባለሙያዎችን ማይጠይቁት ምን ለምድር ባለሙያዎች ወደ ሀገራችን መጥቶ ህዝብ እንዲያሰለጥኑ ማይጠይቁት ማይለምዱት ለምድር ገንዘብ ብቻ ለምንም የሚሉት የምንጠይቀው የገንዘብ እርዳታ ብቻ አይደለም እርዳታ ብዙ አይነት አለ የማስገደድ አቅሙ የለንም እኮ ወይ በኢኮኖሚ አላደግን ማስገደድ ኃይል የለን ወይ በሚሊታሪ ማስገደድ ኃይል የለን በዛ ላይ ደግሞ ተማዳሪዎች እንዴት መንግስታችን ዝም ይላል ሲላቸው ከዛችን ትንሽዬ እንዳትሞት እኮ ነው ጣብ ያረጉ በትክክል የሚመጣው እርዳታ ተግባራዊ ይሆናል ወይ የሚመጣው እርዳታ በትክክል አይውልም አይውልም እርግጠኛ አይውልም ምንም ዳታ ያስፈልገኝም ላይብረሪ መሄድ አልፈልግም አንድ ርምጃ ወደፊት መሄድ መቻል እንዳለባት ለረጅም አመታት ሰምተናል እስካሁን ድረስ አግሪቱ አንድ ርምጃ አልሄደችም ደሞ ወደ ኋላ ሄደች ይያልን ያለነው እርዳታ እንደመብት ምን ቆጥር ከሆነ አሁንም ትልቅ ችግር አለብን ማለት ነው ለሀገር ከመይመጣው ብርስ እነዚህ ሰዎች ያስባሉ ለድሃው ከመይመጣው ብርስ ያስባሉ ወይስ የሀብታም ለቅሶ ሁሌ ደምቃል yes ወይም no ብሎ ቆርጦ መሄድ አይቻልም አመታት በፊት የነበራቸውን ችግር ተወጥተው ራሳቸውን የቻሉ ሰዎች አሉ። ግን እነሱን በአገር ደረጃ ስንደምር ያገሪቱን ቁጥር አሻሽሏል አላሻሻል። አላማችን ከርዳታ መላቀቅ አለብን የሚለውን ካለም በርዳታ ማደግ ይቻላል ማለት ነው። 10 የነጆ ዘርኩኝ። ከ10ው 6ቱ ያሉኝን በግልጽ ነግራቸዋለሁ። ይሄ ጥሩ ገንዘብ ይገኝበታል እንግዲህ ታስብልናል ይላል። ቀዳዳዎች ሊኖሩ ይችላሉ የሚሰረቅበት የሚጭበረበርበት ሊኖር ይችላል ይሄንንም ማንም ሊክደው የሚችል ነገር አይደለም የሚያስፈልገን ያህል ግብአትና ያለን ግብአት ልዩነት አለ በጣም ትልቅ ልዩነት አለ በአምስት አመት እንዴት አርጎ ነው አንድ ሰው የአንድ ሚሊዮን ብር ቤት የሚገነባው የግል ብልሽነት ያለበት ሁኔታ የለም ማለት አልደፍረም ያ የሚኖርበት ሁኔታ ሊከሰት ይችላል ያ ግን በነገራችን ላይ የኔን ድርጅት አይመለከተም እርዳታን እንደ ግባድር የእድገታችን ግባድርገን ምንናይ ከሆነ ለውጥ ልናመጣ ማንችልም በርዳታም ልናርጋ አንችልም እርዳታ ደመና አይመስለኝም ወይ ዝናብ ይዘንባል ወይ አይዘንብም አንዳንዴ ደመና ጠቆር ይሆን አይታይና ወይ ዝናብ ወይ አይዘንብም እርዳታም እንደዛ ነው